እግዚአብሔር ይመስገን እንደሰነበታችሁ የወንጌል ማህበር አግልግሎት ፕሮግራም ተከታታዮች ባለፈው ሳምንት ዛሬ አራተኛ ሳምንት ይመስለኛል የፊልሞናም መልእክት መሰረት በማድረግ ስለ በመንፈስ ስለመመላለስ የጀመርኩት ትምህርት አለ ባለፈው ሳምንት ዝላችን እንደሆነ ሐዋርያው ጳውሎስ እንዴት በመንፈስ ይመላለስ እንደነበረ የሐዋርያው ጳውሎስ የግል ህይወቱ እንዴት ነው ክርስቲናን ይኖረው እንዴት ነው ይኖረበት የሚለውን ነገር ለማየት የፊሊሞናን መልእክት እየተመለከተን ነው የነበረው ሐዋርያው ጳውሎስ ባለፈው ሳምንት እንደነገርኳችሁ ለፊሊሞና አናሲሞስን ተቀበለህ ካንተ ጋብሮ በቃ ስራውን እየሰራ ይቀጥል ብሎ ለማለት እንዴት በትህትና እንዴት በፍቅር እንዴት በአክብሮት ያናገር እንደነበረ አይተናል እኔ ስለዚህ የሚገባውን አዘዘን በክርስቶስ ምንም እንኳን ብዙ ድፍረት ቢኖረኝ እንደዚህም የሆንኩ ነው ጳውሎስ ሽማግሌ ክርስቶስም እስር የሆንኩ እያለ ሐዋርያነቱ በእድሜ ባለጠጋ መሆኑ ስለ ክርስቶስ መከራ የሚቀበል ሰው መሆኑ እነዚህ ነገሮች እንኳን ሳይከብዱበት ግን ያ ወንድም በፍቅር ግን ያገልግል እንደሚገባ ደስ ብሎት በነፃነት እንዲያገለግለው እንዴት በትንትና ያናገረው እንደነበር አይተናል በዛም ያንን መሰረት አድርገን በቤተክርስቲያን ውስጥ ምንም አይነት አገልግሎት ምንም አይነት ነገሮችን ስናደርግ በፍቅር ማድረግ እንዳለብንም ተነጋግረናል ያለ ፍቅር የሚደረግ የትኛው አገልግሎት በመንፈስ የሆነ አገልግሎት አይደለም መንፈስ ቅዱስን የሚያስደስት አገልግሎት አይደለም ወዶኝና ወዶኛልና አዳነኝ ነው የሚለው መጽሐፍ ቅዱስ ስለወደደን እኮ ነው ኢየሱስ ያዳነን አሁንም ስለወደደን ነው ጸጋ የሰጠን ስለወደደን ነው አገልግሎት ምናገለግለው ስለዚህ ከዚህ ከፍቅር የጎደለ ህይወት ሊኖረን አይገባም ዛሬ የምንመለከተውን ክፍል ላንብብና እንመለከታለን ተቀብለህ ለዘላለም እንድትይዘው ስለዚህ ምናልባት ለጊዜው ተለይቷልና ከእንግዲህ ወዲህ እንደ ባራ አይሆንም ነገር ግን ለኔ በተለየ ተወደደ ወንድም ከሆነ ላንተማ ይልቅ በስጋው በጌታም ዘንድ ከባራ የሚሻል የተወደደ እንዴት አይሆንም እንግዲህ እንደ ባልንጀራ ብትቆጥረኝ እንደኔ አድርገህ ተቀበለው በአንዳች ነገር የበደለ ቢኖር ግን ወይ ብድር ያለበት እንደሆነ ይህን በኔ ላይ ቁጠር እኔ ጳውሎስ እኔ መልሳለሁ ብዬ በእጄ ጽፋለሁ ከዚህም በላይ ለኔ የራስ ደግሞ ብድር እንዳለብህ አልልም አሁን ወንድሜ ሆይ በጌታስ እኔ እንድጠቀምብህ ይሁን በክርስቶስ ልቤን አሳርፍልኝ ከምልህ ይልቅ አብልጠ እንድታደርግ አውቄ እንድትታዘዝም ታምኜ እጽፍልሃለሁ ደግሞ ከዚህም ጋር የማስተናገጃ ቤት አዘጋጅልኝ በጸሎታችሁ ለእናንተ እንድሰጥ ተስፋ አደርጋለሁ በክርስቶስ ኢየሱስ ከእኔ ጋር የታሰረ ኤጳፍራ ብሎኝም የሚሰራ ማርቆስና አርስጥሮኮስ ዴማስም ሉቃስም ሰላምታ ያቀርቡልሃል የጌታችን የኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን ይላል ይሄ ሁለተኛው ክፍልን እንመለከታለን ጸልያለን እግዚአብሔር አባት ሆይ እናመሰግናለን አሁንም ቅዱስ ቃልን አስተምረን ቅዱስ ቃልን ስንሰማ ልቦናችንን ክፈትልን በኢየሱስ ክርስቶስ ስም የቃል መንፈስ ያግኝልን ከስተታችን ይመልሰን እስራኤልን ከክፋታቸው እየመለሰ ይባርካቸው ነበር እንደሚል ዛሬ የሚነገረው ቃል ከማይገባ አካሄዳችን ካልተገባ የህይወት መልልሳችን መልሶ በጽድቅ እንድንሄድ አንተን በመፍራት እንድንሄድ መንፈስ ቅዱስን ያከበረ የህይወት መልልስ እንድንመላለስ በኢየሱስ ስም ይርዳ እኔንም አንደበቴን ክፈት የምናገርበትን ጥበብና መንፈስ ስጠኝ በኢየሱስ ክርስቶስ ስም አሜን ዛሬ የምንመለከተው የመጨረሻው ክፍል አንድ ምዕራፍናት ያለችው የፊሊሞና መልእክትና እዚህ ስለ አሁን ደግሞ ያነበብኩላችሁ የምንመለከተው ሐዋርያው ጳውሎስ ለአናሲሞስ ለዚህ አዲስ ክርስቲያን ጌታን ለተቀበለ ለአዲስ አማኝ እንዴት ዋጋ እየከፈለ እንዳለ መመልከት እንችላለን ይሄ አማኝ አናሲሞስ ማለት ነው ጌታን የተቀበለ ሰው በብዙ የህይወት ፈተና ውስጥ ያለ ሰው በጊዜው በሰው ቤት ውስጥ በባርነት ያገለግል የነበረ በባርነት ማገልገል እጅግ ከባድ ነው የሚናገር ቃል ማለት ያም መሮት ይመስለኛል ሌሎች ባሪያዎች እንደሚያረጉት በአመጽ አደጋ አድርሶ ጉዳት አድርሶ ከዛም ልጦ ይሄዱ በሄደበትም በዛ በሚኖርበት ጳውሎስ አግኝቶ በመሰከረበት ቦታ በነፃነት የሚኖር ሰው አይደለም ስሙን ቀይሮ ምናልባት አዩኝ አላዩኝ ያዙኝ አላዙኝ እያለ በፍርሃት እየተሸማቀቀ ይኖር የነበረ ሰው
لك سويش كفلا أجر ترى هي نقدر أدرك وادي سبعة وسوي وترد لك كتما وسقبتو سماجون كيرون دم ينور مالت سوكر لوكو بترى هي منكر سماجون كيرو كتما وسمنور سويشة سماجون إلى أنا منام بالذات بتوك بترى لا جن يتم درجة يدرسو من ميون جن فرات الله من على بات يقدر يبيت السبي قد ما ينونو يمي لكن دي يتشمعك أي منور سوون سلزي أنا سيموس سهولو يمي أبارر سوائنات لك لما أنهم قربوا لبون يوستون لأجعوة بيشت سوائد جن هواريا باولوس بكرسوس السن كادانو بوغالا جن سويو كاكزيابيركا كتاركا بوغالا ونتن يا تاريخون يا ورادنا ونتن يا لما أنهم كذب في ديانا ورراو كذب في لما أنهم يلتنا قروا إيه ميستر لك باولوس هنا قروا إني اندينا برو ليبا نبرو أمنزرانا برو إنديانا تونجل سرانا برو لكورو سويو كمي بسكر تكون لكي تاكمتو بوغال سويو دكتور نبرو جيتان تقبلوا علىنا جيتان سيقبلوا بيتاچو كلينيك نبراچو بيتاچو وست كلينيك نازا جلوكوزو مرفيو من سبسبو بقى عمتتو لو هوسبيتالو تركبو يبلو ويميسرو بت هوسبيتال مندنو سيلو اني سوطا سغبا كزي جلوكوز وست نبر مرفيو وست نبر يني كلينيك اموالا نبر اموالا نبر اندي من يالو نو سويي اندي اي زبنيوچ مايفتشي دكتور سلا نبركوين ያው የተከበርኩ ሰው ነኝ ቮልስባግና በመኪና ስለወጣ ስገባም ስለነበረ ነው ቀይዙ ወሰርኩት አሁን ታዲያ ያብረብት እኮ ሰርቂ ወሰርኩ ነው ይላል አው ሌባ ነበርኩ በእናንተ ፊት የተከበረ ዶክተር ምባል ቢሆንም ግን ሌባ ነበርኩና መጨረሻ ላይ ነገሩ ገባቸው አማኝ ከሆኑ በኋላ ሰውየው ያኛው ለቀደመው ይወድ እንዳስጠላቸው ገብቷቸዋል ግን የሚያሳዝነው ነገር ምንድነው የትኛው መስራ ቤት የተሰረቀ እቃ ንብረት የሚቀበልበት ፋይልም የለው ፖሊስ ጣቢያ ነው ሜዲያ ያለበት ፖሊስ ጣቢያ ሄዶ ሌባው ተይዞ ከፖሊስ ጣቢያ ነው ወደ መስራ ቤቱ መምጣት ያለበት እና አስረዷቸው አሁን ኮርሶ ሌባ ነኝ ይሰረቁ ይያሉ ነው ፖሊስ ጣቢያ ይዳሉ ከዛ ይታሰራሉ ከዛ ነው ንብረቱ እንደዛ አርጎ ከዛ በህጋዊ መንገድ የሚመለሰው ምንም ማርኩት ምንም ማርኩት ሌባ ግን ነበርው ዛሬ ማን ያዘው ኢየሱስ ያዘው አያችሁ ሪል ክርስቲና ይሄ እውነተኛ ክርስቲና በቃ የውስጡና የውጪው አንድ ነው የሚሆን በቃ መታረቅ ነው የሚሆን እኔ ከጓደኞቼ ጋር አብሮ ከሚያገለግሉ ኮንፈረንስ ክፍለ ሀገር እንዲያል ይጥላይ ቦታ ሄደን እናገለግል ስንል አገልግሎት ስንገናኝ ምናወራው ነገር አለ በጌታ ሳሉን በፊት ስለሆነው ነበርና አንድ ወንድም ያወራው ነገር ትዝ ይለኛል እኔ አለ ወይኔ ጌታ ሳላክ በፊት እንደ ሲሰኛ ነበርኩ ሲሰኛ በቃ መንፈስ ነበርብኛል በቃ በቀን አንድ አራት ሴቶች ሳልት ከነሱ ጋር ሳልተኛ በቃ እንደና አላረከ እና በቃ ሄጂ ያናገርኳት ማሴት በቃ ተከተለኛል ይችላል እንዶ የመጨረሻውን ነገር ልንገራችሁ አንድ ቀን ስርችት ብሎኝ ቤት ቁጭ አልኳለ ቤት በቃ አንድ ዛሪስቲ ቤት አረፍ ልበልስ የሰፈር ሰው በራማክቶ እቺ ልጅ ቦታ ጠፍቷት ነው አንተ ጋር የሆነው ብለው አንጥተው በራማክቶ ሴት ይሰጡኛል ይሄን ያን መንፈሱ ይሰራብኝ ነበርል ይሄ ክብር ወሬ አይደለም ያሳለፈው ከባድ ፈተና ዛሬ ግን በክርስቶስ ነጻውቶ ተዳር መስርቶ ጥሩ ኑሮ የሚኖርስ ስለዚህ ወለተኛ ማይ ስንሆን የቀደመውን አናፍርበት እንልናገራል እንዴ ነበርኩ ዲያይነት መጥፎ ሰርበር ክርስቶስ ከዛ ነው ያወጣኝ አሁን አይደለም ማለት ስለዚህ አናሲሞስ ተደብቆ ይኖር የነበረ ሰው ነው ጳውሎስን ሲያገኘው ከእግዚአብሔር ጋር ሲታረቅ ወለተኛ ማንነቱን ስለነገረው ያን ደብዳቤ ጽፎ ለፊልሞን ላከው ለዛ እኔ አሁን ላወራላችሁ ይፈልኩት እዛ ላይ ሲጽፍ አናሲሞስ ፊልሞን አቤት ሲወጣ ባሪያል ነበርማው ጉዳት አድርሶ ነው ወጣ ብዙ ነገሮችን አድርሶ ነው ወጣ ጳውሎስ ግን ይላል መሰላችሁ እኔ በገዛ እጅ ጽፋለሁ እከፍላለሁ እኔ እከፍልለታለሁ በቃ ተቀበለው እንደኔ አርገ ከዚህ በኋላ አናሲሞስን አንተ ቤት ወስደ አንተን ሲያገለግል እንደድሮ እንዳታስብ እኔ ጳውሎስ አንተ እንደማገለግል አርገ አስበ ለኔ የምትሰጠው ሪስፔክት ለዚህ ሊሰጥ ዋጋ የሚከፍለውን ካለ እኔ እከፍላለሁ ብሎ ነው የሚለው ይሄ ንግግሩ ምን አይነት አማኞች ምን አይነት ፍቅር እንዳላቸው የሚያሳይ ነገር እኔ አዲስ ክርስቲያን ሆኜ አንዱ ይማርከኝ የነበረው በአማኞች መካከለ የነበረው ፍቅር አንዱ ለአንዱ የሚያስበው በጣም ትዝ ይለኛል በስደት 81 አካባቢ ነው ጌታን ተቀበልኩት 81 አመት ተመረጥ እና የዛን ጊዜ በስደት ላይ ወጥ እህቶች ነበሩ ቤት ተከራይተው የሚኖሩ አንድ ላይ ነው 3 4 እህቶች አሉ እንዲህ ወንድሞች እንረዳ ነበር እኔ ራሴ ከቤት አንዳንድ ነገሮችን ይጂጂ የባል ጊዜ ወስዳለሁ አንዳንድ ነገሮችን እናረጋለን ይገርማችሁ አንዴ በስጋ ዘመዴ እዚህ ቤት አለች በጌታ እህት የሆነች ደግሞ እዚህ አለች
በጌታ የሆነችዋን እህቴን ጠይቄ አጽናንቼ ጸልዬ ወጣ ነበር። በስጋ የሆነችዋን የአባቴን እህት ሳልጠይቅ ይሄ መንፈስ ፍቅር ነው። ይሄ እግዚአብሔር ፍቅር እኮ የሚገርም ነገር። ስለዚህ አናሲሞስ በኋላ ላይ የአናሲሞስን ታሪክ ብትሰሙት እኮ በጣም በጣም የታወቀ ትልቅ መንፈሳዊ መሪ እንደሆነ ሁሉ ታሪክ ይናገራል። ጳጳስ ሁሉ እንደሆነ የትልቅ መንፈሳዊ መሪ እንደሆነ በሂስትሪ ውስጥ አለ። ይሄን አይቶ ዳና ያያችሁት እንዴት ይሄ ስለ ክርስቶስ የነገረው ሰው ለሱ ሲጨነቅለት ሲያስብለት የሱ ሲሆን ወገኖቼ ዛሬ እኮ አንዳንድ አገልጋዮች ለጸሎት ያስከፍለው የለም ሊጸልዩላችሁ ያስከፍሏቸዋል እኮ እነሱን ለማግኘት ወረፋት ይዛላችሁ ገስታውስ ይዛላችሁ የተለያየ ነገር በቃ የሰማይ ያህል ይራቀ ይሄ የሚባለው በቃ ለተቀበሉ ነው ሐዋርያ ነው ነብይ ነው እና ወደ ምንድነው ስኖት ቢብሊካ መጽሐፍ ቅዱስ አይደል በነጻ ተቀበላችኋል በነጻ ስጥ መከፈል እስካለበት ልብሱ ጥራው የሚፈውስ ጳውሎስ ነበር መቀበል የነበረበት ያውም ደግሞ ከፍሎ እኮ ሳይፈወስ አይደለም የሄደው እኮ ማንንም ሰው እኮ ነው የሚፈወስ የነበረው በጳውሎስ አገልግሎት ይሄን ወንድሙን ግን አቅፎ እንዴት ዋጋ እንደከፈለለት እናንተ እግዚአብሔር አገልጋችሁ ምትባሉ ትልልቅ ስም ትልልቅ ዝና ያላችሁ ገንዘብ ምትቀበሉ ሰው ምትዘርፉ ሰውን መርጣችሁ ሀብታም ሀብታሙን ገንዘብ ገንዘብ ያለውን ብቻ እያሳደዳችሁ ብታገለግሉ እናንተ የጥፋት መልእክተኞች እንደውም ፍርድ ነው የሚጠብቃችሁ ታውቃላችሁ ይሄን ምክንያቱም እግዚአብሔር ነገር ቸርችራችኋል እንበል እንደ ጥላ በሚያልፈው በዚህ ጥቂት ዘመናት 70ና 80 እድሜ ምን ይጠቅመናል ፍርድ ይጠብቀናል እናንተ በስምት ቢታል ተከናገር መገለጣለ እናንተ አመጽኞች ቆሚለው እንደዚህ አይነት አይነቱን ሰዎች የእግዚአብሔርን ነገር ጳውሎስ ግን ያንን አንድ ምስኪን ሰው ያን አዲስ ክርስቲያን ማገልገል በመስከር ሌላ ነገር ስለዛ ሰው ደግሞ ዋጋ ለመክፈል የተዘጋጀ ሰው ነበር እግዚአብሔር ይመስገን ስለዚህ ጳውሎስን ተመልከቱት በቆላሲያስ ባሉ አማኞች መካከል እንዴት አይነት ህይወት እንደሚመላለስ እንደገና ይሄንን አዲስ ነፍስ አዲስ ጌታን የተቀበለ ሰው ለዛ እንዴት ዋጋ ለመክፈል የተዘጋጀ ነው ክፍሉን አንብቡት ወገኖች እንዲደንቅ ነው ስለዚህ ሐዋርያው ጳውሎስ በእርግጥም ክርስቶስን የመሰለ ህይወት የኖረ ሰው ኢየሱስ ክርስቶስ ያቺን ዋዳር ሂዳ የምትቀደዋን ቀጥር ላይ የምትቀደዋን እኮ ለእሷን ሄዶ ለማዳን ስንት ዋጋ ነው የከፈለው በጠራራ ፀሐይ ነው ሄዶ ከዛ እሷን ጠብቋት እንዴት እንደታደጋት እንዳውቃል ይሄ ነው መንፈሳዊነት እግዚአብሔር ይመስገን ብዙዎች አያችሁ ያቺ ጎባጣ የነበረችው ለዘመናት ስትጨነቅ የነበረችዋል በሰንበት ቀን ይፈወሳል አይፈወስም ብሎ ሲጨነቁ እጁን ዳሶ እኮ ነው ይፈወሳል ቀን አደረገ ለምን በሰንበት ቀን ትፈወሳለህ ሲሉ እዚህ እኮ አብርሃም ዘር ናት የአብርሃም ልጅ እኮ ናት እናንተ ከብት እናንተን ጉልጓሩስ ቢወድቅባችሁ ሄዳችሁ አታወጡ እንዴት እቺ እንደዚህ የአብርሃም ልጅ ሆና ኢየሱስ ይሞት ለሷ እኮ ነው ይመጣላት እንዴት እንደም እንደሚጠነቀቅ ተመልከ ያለም ጣም ሰው ብትወድ ሳንጻኝ ያለ እየሰገደ ዝቅ ከፍ ያለ ባክ ብትወድ ሳንጻኝ ያለ ወደሱ ጋር ሲመጣ እወዳለውና ንጻ ብሎ ዳሰሰው እኮ ነው የሚለው ለምጣምን መዳሰስ መርከስ እኮ ነው ግን ዳሰሰው ዝም ብሎ እፍ ብሎ እኮ እፍ ብሎ ሊፈውሰው ይችል ነበር ፍቅርስ እንዴት ያሳይ ማንንም ማይነካው ነክቶ ዳሰሰ ማንንም ማያቅፋቸውን አቅፎ ዳሰሰ ከኢየሱስ ክርስቶስ ምንማረው ይሄ ህይወትና ፍቅርን እንማራለን የመንፈስ ፍሬ ነው ምናየው በክርስቶስ ህይወት በመንፈስ ኃይል ነው የሚያረጋቸው ነገሮች ሁሉ የሚያረጋው ሐዋርያው ጳውሎስ ይሄንን ያደረገው ሌላው አንድ ነገር ልጨምርላችሁ በዚች ትልቅ በዚች አንድ ምዕራፍ በፊሊሞና መልእክት ውስጥ ሌላ አስደናቂ ነገር አለ ብዙ ጊዜ ሰዎች መጽሐፍ ቅዱስን ከሚነቅፉበት ነገር አንዱ መጽሐፍ ቅዱስ ባሎች በባሪያዎች ወይ ለክርስቶስ እንደምትገዙ በስጋ ጌቶቻችሁ ለሆኑ ተገዙ ይላል እንደዚህ ይላል እና ይሄ የባሪያና የጌታን ነገር እንትን ያደርጋል ይደግፋል ስለዚህ እነዚህ ባላባቶች ሰዎች ለጌቶቻቸው እንዲገዙ ሆሙሎ የተጻፈ ነው ተብሎ ይባል ነበር በደርግ ጊዜ በጣም በግልጽ ይባል ነበር ልክ እስራኤል ከሰባ ከተበተና መጨረሻ የተሰበሰበችው ከ1948 በኋላ ነው በነዛ መካከለ በነበረው አመታት እስራኤል የምትባል ሀገር አልነበረችም ግን መጽሐፍ ቅዱስ ስለ እስራኤል ይናገር ነበርና የሌላ ሀገር ነው የሚናገረው ይህ መጽሐፍ ቅዱስ ስለዚህ ስህተት ነው ተብሎ ይነገር ነበር
ግን ስተት እንዳልነበረ የታወቀው በ1948 እስራኤል መልሳ ስትቋቋም ዛሬ እስራኤል ያለች ሀገር ነው። እንደኔ አይነት አገልጋይ እስራኤል የምትባለው ከመመስረቷ በፊት በዚህ እንደገና ከተበተኑበት ተመልሰው እንደገና አሁን ባሉበት ስፍራ ከመሰብሰባቸው በፊት እንደኔ አይነት የነበረ አገልጋይ ሲሰብክና ሲያስተምር እስራኤል የሚለውን ቤተክርስቲያን እያለ ይተረጉም ነበር። አሁን ግን እስራኤል እስራኤል ናት፣ ቤተክርስቲያን ቤተክርስቲያን። ስለዚህ አንዳንዱ የመጽሐፍ ቅዱስ መልእክቶች በዚህ ፍጥረታዊ አይምሯችን መዝነን ትክክለኛ ስተት ነው ማለት አይደለብንም። ሌላኛው አንዱ ከመነቀፍበት ነገር ሚነፍ ሰዎች ለመንቀፍ ግድ ከመሉበት ነገር አንዱ ስለ ባሪያና ስለ ጌታ መጽሐፍ ቅዱስ የሚናገረው ነገር አያችሁ፣ መጽሐፍ ቅዱስ የችግሮቹን ቅርንጫፍ አይደለም የሚቆርጠው፣ የችግሮቹን ስር ነው የሚነቅለው። በኢየሱስ ክርስቶስ በነበረበትም ጊዜ ይሁን ሐዋርያቶች በነበሩበት ጊዜ ኢቭን ጳውሎስም በነበረበት በመጀመሪያው መቶ ዓመት ላይ በጣም በጣም አስጨናቂ የሆነ ፕሮብሌሞች በማህበረሰብ ውስጥ ነበሩ። ለምሳሌ የባሪያ ንግድ ነበር፣ ጌታ የሚባሉ ነበሩ፣ ደገና ባሪያ ደግሞ ገዝተው በስራቸው ብዙ ባሮችን የሚያስተዳድሩ ነበሩ። ይሄ ባሪያና ጌታ የሚባለው ነገር ዝም ብሎ ሰዎች በጉልበት የሚያረጉት ብቻ ሳይሆን በጊዜው የነበረው የሮም መንግስት በምክር ቤት ያጸደቀው ህግና ስርዓት አውጥቶለት የሚተዳደርበት ነው። ኢየሱስ ክርስቶስ ሞና ባሪያቶች በነበሩበት ጊዜ ባሪያዎች የሚሸጡበት ገበያ ነበር፣ የባሪያ ገበያ ነበር። ቀላል ነገር አይደለም። ኢየሱስ ክርስቶስ ሆነ ሐዋርያቶች የመጡት ሰው ከእግዚአብሔር ጋር ለማስታረቅ ነው። ሰው የኃጢአት ባሪያ ሆኖ ከሰው ርቆ በዘላለም ፍርድ ውስጥ ወድቆ በነበረበት ጊዜ ለማስተማር ነው የመጣው ኢየሱስ ክርስቶስ። በመስቀል ላይ ለመሞት ነው፣ ለሰው ነው የመጣው። ግን አንድም ቦታ ላይ ይሄን ነገር ሲቃወም አታዩት። ለምን እንደሆነ ታውቃላችሁ? የዚህ ሁሉ ችግር ምንጩ ምን እንደሆነ ስለሚያውቅ። ምክንያቱም የሁሉ የሰው ልጆች የገጠማቸው ችግሮች ሁሉ ምንጩ ሰው ከእግዚአብሔር ከመራቁ የተነሳ በኃጢአትና በበደል ምክንያት በሰውና በእግዚአብሔር መካከል መለያየት በመፈጠሩ ምክንያት። ስለዚህ የመፍትሄው ቁንጮ ዋናው ነገር ሰው ከእግዚአብሔር ጋር ሲታረቅ ራሱ ጋር ይታረቃል፣ ከተፈጥሮ ጋር ይታረቃል፣ ከማህበረሰብ ጋር ይታረቃል። እርቅ የሚሆነው ያኔ። አሁን የሚታዩ ነገሮች ሁሉ እነዚህ ከባባር ነገሮች በሙሉ ቅርንጫፎቹን በመቁረጥ ቅጠሎቹን በማራገፍ መፍትሄ አይገኝም። ለምሳሌ ላምጣላችሁ፣ ኢየሱስ በነበረበት ጊዜ ጳውሎስ በነበረበት ጊዜ ምን አይነት ፕሮብሌሞች እንደነበሩ በፖለቲካው ስትመለከቱ የሮም መንግስት አገርን ወሮ የያዘ በቀኝ ግዛት የሚቆጣጠርበት ጊዜ ነበር። ስለዚህ ኢየሩሳሌም በቀኝ ግዛት ውስጥ የነበረችበት ነበር። ይሄንን ፈጽሞ የሚቃወሙ ሰዎች ጫካ የገቡ በኃይል እንመልሳለን ነፃነታችን እናውጃለን ብለው ጦር የገጠሙ። ስለዚህ ማህበረሰቡ ራሱ በቀኝ ግዛት ውስጥ በመሆኑ በመያዙ ምክንያት እስራኤላኖች፣ አይሁዶች በጣም በጣም የሚቆጡ የሚያዝኑ ሁሉ ነበሩ። ይሄ እንደ ቀራጭና እንደ አረመኔ ይሁንልህ የሚለው ቃል እኮ ከዛ ጋር የተያዘ አንድምታ አለው እኮ። ቀራጭ እኮ ማለት ምንድን ታውቃለች? ቀራጭ ማለት የዛ አገር ሰው ሆኖ መጥቶ በቀይ ለወረረው መንግስት ግብር የሚያስገባ ቀረጥ የሚያስቀርጥ ማለት ነው። ለምሳሌ ማቴዎስ ቀራጭ ነበር፣ ሐዋርያ የሆኑ ማቴዎስ። ዘኪዎስ ቀራጭ ነበር፣ የሮምን መንግስት ወክሎ ከገዛ ህዝቡ ከገዛ ዘመዶቹ ቀረጥ እየቀረጠ ለዛ መንግስት የሚያስገባ ማለት ነው። ቀረጡ 10 ብር ቢሆን እሱ 15 ያደረግን 5 ለራሱ 10ን ለተባለው ነገር ያስገባ ነበር። ስለዚህ የተጠላ ነው። ቀራጭ ማለት አገሩን አሳልፎ የሰጠ ባንድ አለ ማለት ነው። ስለዚህ የፖለቲካ አለመረጋጋት ነበር። እንደገና ባሪያና ጌታ የሚባለው ነገር ባሪያዎች፣ ሰዎች ከተለያየ ቦታ እየመጡ ይሸጡ ነበር። ሰዎች ባሪያ የሚሆኑበት የራሳቸው ብዙ ነገሮች አሉ። ይሄ ሰፊ ነገር ነው። በኢኮኖሚ ማጣት ምክንያት ባሪያ ራሳቸውን ባሪያ ያደርጋሉ። በጦርነት ተማርከው ባሪያ የሚሆኑ አሉ። እዛው ተይዘው በቤተሰብ በመወደድ ባሪያ የሚሆኑ አሉ። ለማንኛውም ባሪያዎች ይገዛሉ። ባሪያ ማለት የሚናገር የሚሰማ ልክ ሰው የሆነ ነገር ግን እንደ ዕቃ የሚቆጠር ማለት። ይህም በምክር ቤት አጽድቀው ያስተዳድሩ ነበር። አንዳንድ ጊዜ ህገ መንግስት ሲባል የእግዚአብሔር ቃል አይደለም፣ ህገ መንግስት ይሻሻላል። ትክክል የሚሆንበት ጊዜ ትክክል የማይሆንበት ጊዜ አለ።
ይሄ ተቃውሞ ባሪያዎች አመጽ አስነስተው በክርስቶስ በነበረበት አዋራቶች በነበረበት ዘመን እስከ 6000 ባሪያዎች በአመጽ እንኳን ተገደሉ እንደተገደሉ ይታወቃል። ስለዚህ ውጥረት አለ፣ የፖለቲካ ውጥረት አለ ማለት ነው። ሃይማኖትን በተመለከተ የሮም መንግስት ፖሊ እንትን ነው፣ ይሄ ፖሊቲዝም ነው። ይሄ አንድ አምላክ ብቻ ሳይሆን ሰው ሁሉ የፈለገውን አምላክ ማምለክ አለበት፣ አምላክ አንድ ብቻ አይደለም። ስለዚህ ነገስታቶቹ ራሳቸው የሚመለኩበት ጊዜ ነበር ነበር። እንግዲህ በዛ ውስጥ ነው እነ ኢየሱስ ክርስቶስም ሆነ ከዛ በኋላ ሐዋርያቶች ያገለግሉ ነበር። እንግዲህ ባርነትን ተቃውሞ ጫካ ይገባዋል ነው፣ ሰው እንዴት ይሸጣል ይለወጣል ብለው ማለት ነው የተቃወሙዋል። እንደገናም ደግሞ አገራችንን ከቀኝ ግዛት ነፃ እናወጣለን ብለው ጫካ የገቡ የእስራኤል አማጽያን አሉ። አንዱ ባርኮባ ይባላል። ባርኮባ ይባላል። እንዲሁም መሲህ ነኝ ብሎ ብዙ ሰዎች አስከትሎ ጦርነት ያደርግ ነበርና ከፍተኛ የሆነ በሮም መንግስት ላይ በነበሩት ወታደሮች ላይ ከፍተኛ ጉዳት ሁሉ አድርሷል። ብዙ ሰዎች ተከትለዋል። ፋይናሊ እንደው ለቤተ መቅደሱ መፍረስ ትልቁ እኮ ምክንያት የሆነው እስራኤልን የሚወዱ አገራቸውን የሚወዱ ይህንን ቀኝ ግዛት የሚቃወሙ ያደረጉት ነውጥ ነው መጨረሻ ኢየሩሳሌም እንድትፈርስ ምክንያት የሆነው። ቺ ባቄላ ካደረች አትቆረጠምን ብሎ የሮም መንግስት እስራኤል የምትባለውን ይበታል። እንግዲህ ስለ ሀገሩ የቀና ስለ ፖለቲካው አለ፣ የፖለቲካው ተጽዕኖ አለ፣ የሃይማኖት ተጽዕኖ አለ፣ የካልቸሩ አለ፣ ምኑ አለ። እዛ ውስጥ ነው እነ ጳውሎስ ያገለግሉ የነበሩ። ኢየሱስ ክርስቶስ በመስቀል ላይ በመሞት የዚህ ሁሉ ችግር ቁንጮ ራስ የሆነውን ነገር ነው ከስሩ ነቅሎ ይጣሉ። ሰውን ከእግዚአብሔር ጋር የሚያስታርቀው ባሪያ የለም ጨዋ የለም ብሎ አሁንም በዚህ መልእክት ላይ ስትመለከቱ ሐዋርያ ጳውሎስ ምንድን ነው ያደረገው? የሚደንቅ እኮ ነገር ነው። ጌታና ባሪያ የሚባሉትን ያስታርቅ። ጌታ የሚባለው ፊልሞና፣ ባሪያ የሚባለው አናሲሞስን ከባሪያ ወገን የሚባለው እነዚህ አይደለም የሚስማሙ። በጣም በጣም እኮ በጣም ከባድ እኮ ውጥረት ያለበት እኮ አንድ ባሪያ ህግና ስርዓትን ጠብቆ ነፃነቱን ካላወጀ ነፃ ካልሆነ በተገኘበት ቦታ ሊገደል ይችላል። ተይዞ ሲመጣም ራሱ ለመቀጫጫ ተብሎ ራሱ ሌሎች ባሪያዎች እያዩ በአሰቃቂ ሁኔታ እንዲገደል ይደረጋል፣ ሌላ ባሪያ እንዳይደግም። ይህን ነገር አንዳንድ ጊዜ አንገታቸው ላይ የብረት ቀለበት ይገባላቸዋል፣ ስሙ ይጻፋል፣ ይህ ባሪያ የከሌ ነው ተብሎ ማለት ነው። ለአናሲሞስ ለምሳሌ የፊሊሞና ባሪያ ተብሎ ይጻፋል። ይህን ከየት ይነቅለዋል? ከየት ያወጣል? እጄ ላይ ያለ አይነት ቀለበት አንገታቸው ላይ ይደረጋል፣ እኔ የእንትና ባሪያ ነኝ የሚል ተጽፎላቸው እንደገና ደግሞ ራሱ እዚህ ስጋቸው ላይ ሙሉ ምልክት የሚደረግበት ጊዜ አለ። ምንም በቃ መለወጥ እስከማይችሉ ድረስ የእንትና ባሪያ ምናምን እንደ ቀኗ የሚቆጠሩ ቸርች ውስጥ ወንበሮች ላይ ይጻፍ የለም የእንትን ቸርች ወንበር ቁጥር 1-8-6 እንደሚባለው በላያቸው ላይ ይጻፋል። በጠበሳ በማህተም ይደረግባቸዋል። እንደዚህ አይነት ነገር በጣም ከባድ ነው የሚሆነው። ሐዋርያው ጳውሎስ ያደረገው ነገር ምንድን ታውቃላችሁ? መሳሪያ የለው ጳውሎስ ጫካ አልገባ፣ ግን በባሪያዎችና በጌቶች መካከል የነበረውን ነገር ከስር ነው እንዴት እንደሚፈታ ያሳይ። ምንድን ነው ያደረገው? አናሲሞስን መክሮ ዘክሮ አንተ በስጋ ባሪያ ብትባልም ህጉ ነፃ ባያረግህም እየተደበቅ እየተሽሎክለቅ መኖር ለአንተ አይጠቅምህም። ተመልሰ ሂደ ያ ወንድምህ ነው፣ እሱ ጋር ብትሰራ ህጉን ጠብቀ ታገለግላለህ፣ ህጉን ጠብቀ ነፃ ትወጣለህ። ድሮ ባሪያ ነኝ ብለህ ተጨንቀ ነበር ትሰራ ነበር። አሁን ግን በክርስቶስ ነፃ ነኝ ብለህ የምታገለግለውን ማገልግሎት ጌታ እንደሚያገለግል አድርገህ አገልግል። በዚህ ውስጥ ነፃነትን ማወጅ ትችላለህ። በመንፈስ ነፃነት ከሁሉ ከባድ የሆነውን የኃጢአት ባርነት ነፃ ሆናል። ከእግዚአብሔር ጋር በመጣላት ለዘላለም ፍርድ የተጠበቅበትን ባርነት ነፃ ወጥታል። ኢቭን ከባርነቱ በስጋ ከአናሲሞስ ነፃ እንኳን ባትወጣ የዘላለም ሕይወት ያለ ሰው ነው። መክሮ ዘክሮ በደንብ አስጨብጦ ልቆታ በደስታ እንዲያገለግል ለፊሊሞናም ደግሞ ነግሮታል። ለፊሊሞና ደግሞ ይህን ሰው እንዳንተ አርገ ተቀበለው፣ እንደኔ አርገ ተቀበለው፣ በጌታ ወንድምህ ነው ወንድሜ ሆይ ብሎ በደንብ አርጎ መክሮታል። ጌታ እንዳለ ከሱ በላይም ጌታ እንዳለ ታውቃለህ። በእግዚአብሔር ፊት ባሪያ ጨዋ የሚባል ነገር የለም፣ በሰው ፊት ነው እንጂ በእግዚአብሔር ፊት እኮ አናሲሞስም ፊሊሞናም አንድ ናችሁ እኮ ብሎ በደንብ አስረድቶት ከዛ ምን ሆነ አግባባቸውና
ملسو مالت سي ملسو وغنوشي من اندى ميدرك تمر يا فيليمونا باريا تملس ميبار وريمت سلزي يا فيليمونا وداجوش ميبارو بغزيون برو بالا باتوش كسوكا ينكا كرانت يا غدا تدرسو تفتين برو باريا تملس مانيازو بيتي وتدريازو بلولان مان مالازو انتي تمتا بكاكر تاركلي برو متا نكر تاركلت اركلتي كرتا ما جنو ميقدرو ما جنو مكرمي كبرو ثاوك الله تقول يا مس أني باره وتشي نجستاتو تسبسبو بام في تياتر بميبار بوتالي لا عراويت بملكك الناس ناسك عيتو دي برو بمترك يزدانو لبر بالابط إيهنو بس هذا مني نبرو بس أمي كرب كسرنا ترى يوتا يا أوري نتباري نبر يا سايو نبر سلزي فيليمونا ميتا بك بتهيزو أنا سيبوس لكن دزي لا لا هوري كم بيساتو تكا مكاكل ليوني يجينا وين ميسك ليوني يجينا وين دعمو سجاي ميبرو أساو تشالوبت باروس متال نبر يسوع تيتي نبر لك زيت الد بونغولون د ميتا بس إنه ب بهيوتي يا لا أساو تش بلتو عاد سكيلتوني كرنا نكر كن سو وتشون زبالة باتوش متو ما جينا يم يم باريا متكتا ما جيم ليروش باريا وتش متكتا جن نرجع نبرو سيدو مني لان يكر باري برو كمتا يكر تادر كلتا أني مكو بخزير زن يكر تيتا زارجلي سو እኔ ባሪያ እንዳሉኝ እኔ ሙኩ እግዚአብሔር ባሪያ ነኝ ስለዚህ ሌሎች እነዚህ አማኝ ያልሆኑት በጊዜ የነበሩ ባላባት የሚባሉት የፊሊሞን የፊሊሞና ጓደኞች ወንጌል ለመስማት እድል ያገኛሉ ማለት ቢያንስ ጌታን እንኳን ባይቀበሉ በሰራቸው ያለውን ሰዎች እንዴት ማስተዳደር እንዳለባቸው እንዴት መምከከር እንዳለባቸው ምንም ህገ መንግስቱ ለነሱ ቀኝ እጅ ቢሰጣቸው ምን የፈለገ እድል ቢሰጣቸው ግን ከእግዚአብሔር ፍርድ እንደማያመልጡ ይመክራቸዋል ማለት አናሲሞስ አናሲሞስ የባሪያው የሚባለው ደግሞ ሲመለስ እነዚያ የባሪያ ግሩፖች ደግሞ እንዴት መጣ ማን ያዘ ትገደል የለም ወይ ይሄን በእኛ ራሳችን ከዚህ ለመውጣት ነው እንታገል የለም ወይ ነፃ ለመውጣት ብዙ እናረግ የለም ወይ እንዴት አንተ መጣ ይሉታል መጥቶም ሲያውት ደግሞ በደስታ ነው የሚሰራው የዘመረ ነው የሚሰራው ድሮ ከሚሰራው እጥፍ ድርብ ነው የሚሰራው እና ምን ያካይ ድሮኮ ትናደር ነበር ድሮኮ አዩኛ ላዩኝ ያልክ ተሰራ ነበር አሁን ግን በደስታ ነው ተሰራው አዎ ምክንያቱም አሁን በስጋ አለቃ የሆነው ፊሊሞናን ብቻ አይደለም ጌታዬ ነው ማገልገል አሁን ነገሮችን የማይበት እይታ የተቀየረው የምታደርጉትን ሁሉ በቃልብዮን በሰራ ለእግዚአብሔር ክብር አርጉት ተብሏል ስለዚህ የምሰራውን ስራ ሁሉ ላንተ እንደምሰራ ለደሞዝ እንደምሰራ ተከፍሎኝ ሳይከፈለኝ እንደምሰራ ሳይሆን ማስበው ለልዑል እግዚአብሔር እንደሚቀርብ አርግ ነው ምሰራ እዚህ ነው መደሰቱ ይላቸዋል ይሄ መቼም ለጓደኞቹ ለነበሩት ለነዛ በባርነታቸው ለሚያፍሩ ሰዎች ሌላ እይታ ነው ሌላ አመለካከት ነው ህይወቱ ስለሚማርካቸው በሁለቱ መካከለ ያለው ፍቅር ሰላም ጥሩ ስለሆነ ምን ሰዎች ወንጌል ማግኘት እድል ያገኛሉ አያቸዋት እቺ ፊሊሞና አንድ ምዕራፍ ግን ብዙ ነገር ይዛል በመንፈስ መመላለስ ማለት ምን ማለት ነው ወገኖቹ ይጨርሻሉ አሁን ባለንበት ማህበረሰብ ውስጥ ዘረኝነቱ ጥላቻው ፖለቲካው የንግዱን ሁኔታ ተመልከቱ እያንዳንዱ ብዙ የተበላሸ የተጨመላለቀ የረከሰ ነገር ያለበት ዘመን ውስጥ ነው ያለነው ይሄን ክፉ ዘመን ማሸነፍ የምንችለው በመንፈስ በመመላለስ ለመንፈስ ቅዱስ በሚመችና ደስ በሚያሰኝ ህይወት ውስጥ ምን ኖር ከሆነ ጤነኛ ንግድ መነገድ እንችላለን ጤነኛ አስተዳደር ውስጥ ማስተዳደር እንችላለን ፖለቲካው ውስጥ ብንሳተፍ ራሱ ጤነኛውን አይነት አካሄድ እንከተላለን አያችሁት ኑሯችን ያንዳንዱ ነገር በአገራችን ላይ የሚታዩ ነገሮች ሁሉ ፈውስ ያለው ወገኖች ዛሬ በእውነት መፈናቀል ያለበት ጦርነት ያለበት ሀዘን ያለበት ሰዎች ሰውን የሚገልበት የኔ ዘር አይደለም የኔ ጎሳ አይደለም ብሎ በሚል ነጋዴዎች የማይገባ ንግድ ትርፍ ለማግኘት ምን እንደሚያረጉ ሚሸጡት ውስጥ ምን እንደሚጨምሩ እንደገና ደግሞ በጣም ውድ በሆነ እጅግ ባንድ ጊዜ ሀብታም ለመሆን የሚያረጉትን ነገር ነው ያልነግራችሁ በኢትዮጵያ ህዝብ የተሰቃየበት ነገር ነው እናንተ ክርስቲያን ነጋዴዎች እንዴት ነው የምትነግዱት እናንተ ክርስቲያን ፖሊሶች እናንተ ክርስቲያን ወታደሮች እናንተ ክርስቲያን የፖለቲከኞች ሆናችሁ በፖለቲካው ሲሳተፋችሁ እናንተ በተለያየ ነገር ውስጥ ያላችሁ የጌታ ልጆች እንደ አንድ ዓለማዊ ጌታን እንደማያቅሰው ለጥፋት ለክፋት ለማይገባ ነገር ራሳችሁን ትሸጣላችሁ ይሄ ያስቀጣችሁ
ከእግዚአብሔር ዘንድ የሚያስቀጣቸው ይልቁ በመንፈስ ተመላለሱ። ስንነግድ በመንፈስ እንነግድ፣ ስንሰራ በመንፈስ እንሰራ፣ በእውነት እንሰራ፣ ለጌታ እንደሚቀርብ አድርገንና ያን ጊዜ ሰዎች በእኛ ይማረካሉ። ለሀገራችን ተስፋው ምንድነው ወገኖች? የተማረ ሰው ኃይል ይመስላችኋል? ሰዎች እኮ ተምረው ተምረው ሳይንቲስት ነው ዶክተሮቹ ነው ሰምተናል እኮ ዶክተሮቹ ነው ሲያጫርሱ አይተናል። ለሀገራችን ፖለቲከኞች ነው አሜሪካ ናት አውሮፓ ነው ወይስ ራሽያ ወይስ ሌሎች ቻይና? ለሀገራችን ተስፋው እኛ ነን። በጽድቅ የምንኖር እውነተኞች፣ ነገርን በገንዘብ የማንመዝን እኛ ነን መሆን ያለብን። ቤተክርስቲያን ቅዱሳንን በጽድቅና እግዚአብሔርን በመፍራት በማሳደግ በተሰማሩበት ቦታ ሁሉ አገር የሚለማበት ሰዎች የሚያርፉበት ወደ እውነት የሚመጡበት ነገር ማድረግ እንዲችል ማለት ይችላል። ከዚህ ግን በመጉደል በሌብነቱ በጥላቻው በዘረኝነቱ ውስጥ እየተሳተፍን የጌታን ስም አሰደበናል። ብዙ የቤተክርስቲያን መሪዎች የጌታን ስም ያሰደቡዋል። ብዙ ፓስተሮች፣ ነቢያት፣ አስተማሪዎች እንዲሁ በማይገባው እግዚአብሔርን በመፍራት ባለመመላለስ መንፈስ ቅዱስ በመንፈስ ቅዱስ በተቀመመ ህይወት ባለመኖር ምክንያት መንፈሳዊነታቸውን ለራሳቸው ጥቅም በማድረጋቸው ምክንያት ብዙ ጉዳት ያመጡ ሰዎች አሉ። ዛሬ ቤተክርስቲያን በብዙ ድካም ውስጥ አለች። ዛሬ የሰው ህይወት ፈርሷል። ቤተክርስቲያን በብዙ ህንፃ በመገንባት ተወጥራለች። የተለያየ ነገሮችን ለቤተክርስቲያን ህንፃ መገንባት ትልቅ ነገር ነው። የማምለኪያ ህንፃ ሲኖረን ጥሩ ነገር ነው። እኛ ግን ከህይወት ከወደቅን፣ እኛ ግን በቅድስና ውስጥ ከቅድስና ከወደቅን፣ እግዚአብሔርን ከመፍራት ህይወት ከወጣን ቤቱ ለማን? በአውሮፓና በአሜሪካ እንደሆነው እኮ በተለያየም ቦታ እንደሚሆነው ይህ ህንፃ ይሸጣል። ማንም ይገዛል። ትልቁ ነገር የኔና የናንተ ህይወት። ስለዚህ ባጭሩ በመንፈስ እንመላለስ። በመንፈስ መመላለስ የነገሮቻችን ሁሉ ቁልፍ ነው። በመንፈስ መመላለስ የአንድ ቀን የሶስት ቀን ኮንፈረንስ የአንድ አገልጋይ እግዚአብሔር በሰጠው ጸጋ የሚያደርጋቸው መነቃቃት አይደለም። በመንፈስ ታድሶ መነቃቃት አይደለም። ታድሶ በመንፈስ መመላለስ ከእግዚአብሔር ጋር የተቀደሰ ህብረት ማድረግ ነው። ከእሱ ጋር መልካም አንድነትን መፍጠር ነው። እግዚአብሔር የሰማነውን ይባርክልን። በሚቀጥለው ሳምንት በሌላ ርዕስ ደግሞ ይዤ አስተምራችኋለሁ። ጌታ አብዝቶ ይባርካችሁ። አሜን። እንጸልያለን። የዘላለም አምላክ እግዚአብሔር ሆይ እናመሰግናለን። ክብር ለአንተ ይሁን። ስላስተማርከን ስለመከርከን እናመሰግናለን። በመንፈስ እንድንመላለስ መክረህ ወቅሰናል። ጌታ ሆይ በመንፈስ እንድንመላለስ እርዳን። እያገለገልን ትልልቅ ስሞች ይዘን ግን በመንፈስ የማንመላለስ ወይም ደግሞ መንፈስ ቅዱስን ባከበረ መንገድ ህይወታችን የማንመራ ብዙ ሰዎች አለን። ከዚህ ጠብቀን። ስለ ሁሉ ተመስገን። በኢየሱስ ክርስቶስ ስም አሜን።